ሰበር ዜና በጎንደር ህዝብ ላይ በሞርታርና በዲሽቃ የታገዘ ጦርነት በኦዴድ ሰራዊት ተከፈተ። ሻለቃ አርበኛ መሳፍንት ከአንድ ሺህ በላይ የኦዴድ ሰራዊት ሀጅሬ ጃኑራ በራይም ትባል ቦታ ላይ በመክበብ በሞርታርና በዲሽቃ ተኩስ ከፍተውበታል ሲል የመረጃ ምንጫችን አድርሶናል። አርበኛ መሳፍንት ተስፉን እንይዛለን በሚል ዛሬ ከነጋ በቡድን መሳሪያ ጦርነት የከፈተው የኦዴድ ሰራዊት በህፃናት ሴቶችና ሌሎች ንጹሐን አማራዎች ላይ ጭፍጨፋ እየፈጸመ ይገኛል ተብሏል። የጎንደር ህዝብ ወደ ስፍራው በማቅናት መንገድ እንዲዘጋ መረጃና ስንቅ በአስቸኳይ እንዲያቀርብ ጥሪ ቀርቧል። በሀገር ውስጥም ይሁን በመላው ዓለም የሚገኝ ማንኛውም አካል እንዲሁም የዓለም አቀፉ ማህበረሰብ ኦዴድ ብልጽግና በአማራ ህዝብ ላይ በይፋ ጦርነት መክፈቱን እንዲያውቅልን ሲሉ ገልጿል። በሸዋ በወሎና በጎጃም የሚገኝ ማንኛውም አማራ በጎንደር ህዝብ ላይ ኦዴድ በይፋ ጦርነት አውጁ ህፃናትን እየገደለ መሆኑን አውቁ ዛሬውኑ ለትግል እንዲነሳ ጥሪ ቀርቧል። ጤናይስጥልን ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ጋዜጠኛ ሙሉጌታን በርበር የሚከተለውን መልስ ለመንግስት ሰጥቷል። ኦዴድ መራሹ የአብይ አህመድ መንግስት የአማራ ህዝብ እንደ ህዝብ የሚደርስበትን መከራ ለምን ድምፅ ሆናችሁት በሚል በርካቶችን እያሳደደና እያሰረ ይገኛል። በዛሬው ዕለትም እኔንና ወንድሞችን ህገ መንግስታዊ ስርዓቱን በኃይል ለማፍረስ በሚል በሽብር ወንጀል እፈልጋችኋለሁ እያለ ነው። ወንድማችን ግርማ ሽጥላን የገደለው ኃይል ከያዛቸው ከወራት በላይ የሆናቸውን እንዲሁም ፍርድ ቤት የዋስ መብት የሰጣቸውን ግለሰቦች የዋስ መብታቸውን ነፍጎም በአዲስ ክስ ለመመስረት አመች መንገድ መፍጠሩ ነው። የአብይ አህመድ መንግስት የጡት አባታቸውን ህዋትን ከምኒልክ ቤተ መንግስት ከመባረር እንዳላዳናቸው ማወቅ ተስኗቸዋል። በወንድሜ ሻለቃ ምሪ ወዳጁና በፋኖ በለጠ ጋሻው የተቀነባበረው የድምፅ ልውውጥም በማን እንደተቀነባበረ እንኳን እንደኔ አይነቱ ጋዜጠኛና የሳይበር ደህንነት ስልጠና ለወሰደ ሰው ለተራ ግለሰብም ሐሰተኛ የድምፅ ቅንብር መሆኑ የሚሰወር አይደለም። እኔ አንድ አማራ ነኝ። በአማራነቴ የመጣብኝን መከራ እቀበለዋለሁ። ነገር ግን ስንቱን ገሉና አፈናቅሎ እንደሚጨርሰው አብረን የምናየው ይሆናል። እኔና ሌሎች ጓዶችም የአማራ ህዝብ እንደ ህዝብ ከፈጣሪ የተሰጠውን የመኖር መብት ቀምተን ከባሪያ ያነሳ አኗኗር እናኑራችሁ ለሚለን አካል እሺ እንደማንል ያደግንበት ስሪትም ሆነ ስነ ልቦናዊ ውቅር እንደሌለ ልታውቁት ይገባል። ስለዚህ እንኳን የስር ማደኛ አግኝታችሁ ብትሰቅሉኝም ከባሪያ ያነሰ ህይወት ከመገፋ ለነጻነት ይታገላሉ። የአማራ ህዝብ እንደ ህዝብ ሁሉም ፋኖ መሆኑ እየታወቀ የመደበኛ ማቃለያ ህዝብን እንደ ህዝብ ፈርጆ ለማጥፋት እየተንቀሳቀሰ መሆኑ መላው የአማራ ህዝብም ሆነ ሌላው ኢትዮጵያውያን ብሎም ለሰብአዊ መብት መከበር የቆሙ የሀገር ውስጥና ዓለም አቀፍ ተቋማት ጉዳዩን በልዩ ትኩረት እንዲከታተሉትና እየተፈጸመ ያለውን የዘር ጭፍጨፋና የዘር ማጽዳት እንዲያስቆሙ ጥሪ ማቅረብ ፈልጋለሁ። በመጨረሻም አማራ ግን የታወጀበትን የዘር ጭፍጨፋና የዘር ማጽዳት ግን ቀልብሶ እንደሚወጣ እርግጠኛ ነኝ ሲል ሙሉጌታ በርበር ተናግሯል። ከዚህ ጋር ተያይዞ ጋዜጠኛ መሳይ መኮንን ለመንግስት ምላሽ ሰጠ። ዛሬ የየትኛው ነርብ ሲነካ እንደሚሰማችሁ በደንብ ተረድቻለሁ። ምርጫ የለኝም። የሚሰማችሁን ነርብ ጠብሰቅ አድርጎ መመዥለግ በቀጣይ የሚደረገው የሙሉ ጊዜ ስራ ይሆናል። እንኳን የሚሰማችሁን ቦታ ወቅኩት፣ እንኳንም ነካካሁት። በዚህ ደረጃ ህመሙ የሚሰማችሁ ከሆነ እንግዲህ መጪው ቁንጥጫ የባሰ እንደሚሆን ለማረጋገጥ ወዳለሁ። ለእነሱ ዝባዝንኬ መልስ መስጠት ድካም እንጂ ትርፍ የለውም። ከደረቀና ከመከነ ጭንቅላት የሚፈልቅ የተሻለ ነገር አልጠብቅም።
هوات بيت يادغو هنوم يهوات نيهالن قوان متاوون يمايشلون كاشم سوش موناچون كماراقاقت يالفن يتسافبتن ورق اتيال واغا يمايوت بادو كيسنوم اندي تشبروال لكام اونات سينجر يميدنگتوتنا يميربتبتوت لمندنوم يهازاچو سيطان سكيلك اچو درس يونتن سبل ايرچو باچو يتلمدون سرينات تناكري لمكتل لراسي قالقبتشالو بدقامي انقوان يميسا ما تشنبو تاوكوت ايونو سيل قازت انيا مسايما كونن لمنقس من لاش ستوال اندتوتسي ليات افوت زاقنايزر ما تفات ارنت يتاوجبت يا مارا هزب يا لو بيتشن يا ماراج انده بولكاقامي مون بيتشانو سيل اتشامي اللي تامرون يميكتلون بماوراي تسرقسو اقارتوال يا مارا هزب انده هزب ليات افو زاقنايزر ما تفات ارنت يا وجبتن النام يزمتبتن يا بي يحمد ورموما ارمانيوي اقزاز فيت لفيت يميقافت بات جيزيوهو نوم يا ماران هزب اند هزب لماتفات اسو ناقرو يتنسو يا ابي احمد ارمنيوي يا اورموما غزاز توتسيوچن اند هزب لماتفات يزر ماتفات كاوجباچوم يا رواندو يهوتو منغست يكفام ارمنيوي غزاز نو يا مارا هزب كرواندو يهوتو چفچافي منغست بميكفو يا ابي احمد يا اورموما ابارتايدو يا غزاز كتاوجبت كلنا قف يزرف جت لمترف يالو بچنيا مراج انده توتسيوش ياربنيوش درجت هاقواقموم يتاوجبتن يزرف جت مقافت بچانوم يتاقرو عالم جورو دابال بس بلوم بيالتو اسكاسرش يميدرسو توتسيوشنا لزبتنيا هوتوشن لسوستورات يتاقفجفبت يهوتوا قزاز يزر ماتفات مقواش اعقنيوم بوقتو يسلاسا سدستامت قول ماسا بنبروت سدتنيا ፖልካጋሚ የሚመረው የሩዋንዳ አርበኞች ግንባር ስልጣን ላይ ያለውን መንግስት አሸንፎ ሀገሪቷን በቁጥጥር ስር ሲያውል ነበር። በሀገራችንም ባብይ አህመድ የሚመረው የኦሮሞማ አረመኔው ያገዛዝ በአማራ ህዝብ ላይ ያከዶ ያለውን የቱትሲ ቅጅ የዘር ማጥፋትና የጅምላ ፍጅት እንዲቆም ማድረግ የሚቻለው የዘር ማጥፋት ጦርነት የታወጀባቸው ግፋና ማሮች የዘር ፍጅት ያ ወጀባቹን ያብይ አህመድ የኦሮሞማ ፓርታይ ዳው ያገዛዝ ተጋፍጦ በማስወገድና ሀገራቸውን ቁጥጥር ስር ሲያወሉ ብቻ ነው። ስለዚህ እንደ ቱትሲ የዘር ማጥፋት ጦርነት የታወጀበት ያማራ ህዝብ እንደ ሁቶች ኢንተርሃሞች ከሆነ ያብይ አህመድ የኦሮሞማው አረመኔ ያገዛዝ የዘር ማጥፋት ጦርነት ለማትረፍ ያለው ብቻኛ ማራጭ በያለበት እንደ ቱትሲዎች ያርበኞች ድርጅት ማቆቋምና እንደ ፖልካጋሚ አይነት ጀግና ያርበኛ መሪ መሆን ብቻ ነው ሲል አቻሚለ ታምሩ ተናግሯል። ሳተናው በላቀፍነት መንግዜምነት ሳተናው ለውነት ሳትናል መንግዜምነት ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ አዲስ መረጃ በልዩ ጥንቅር ከሁለት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን